በሀገራችን ቁልፍ ስፍራን በሚይዙ ሁለት ጉዳዮች ላይ ለመምከር በዚህ መድረክ ስለተገኛችሁ በራሴና በሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋናን አቀርባለሁ። በተሟላና በተቀናጀ መልኩ የሚዘረጋ አሳታፊ ተጎጂዎችን ማዕከል ያደረገ ዓለም አቀፍ የሰብአዊ መብቶች መርሆችንና ድንጋጌዎችን ያከበረ የሀገራችን ፖለቲካዊና ማህበራዊ አውድን መሰረት ያደረገ የሽግግር ፍትህ ሂደት መቀመር እና በግልጽ የፖሊሲ ማዕቀፍ እንዲመራ ማድረግ እጅግ አስፈላጊ ነው። ማንኛውም ሰው ፍትህ የማግኘት መብት የሚያረጋግጥና የመልካም አስተዳደር ችግር የሚቀርፍ በዚህም አጠቃላይ የህገ መንግስት የበላይነትን የሚያረጋግጥ የዳበረ የአፈጻጸም ስነ ስርዓት በማስፈለጉ መንግስት የፌዴራል አስተዳደር ስርዓት አዋጅን አጽድቆ ወደ ስራ ገብቷል። አዋጁ ጸድቆ ወደ ስራ ከገባ ጥቂት ዓመታትን ያስቆጠረ ቢሆንም ከአተገባበር አንጻር ክፍተት ያለበት መሆኑን በተለያየ ጊዜ የሚወጡ ሪፖርቶች ያመላክታል። ምክር ቤቱ በእነዚህ ሁለት ጉዳዮች ዙሪያ በመንግስት አካላት ዘንድ የተሻለ ግንዛቤ እንዲኖር ለማገዝ የዛሬው ምክክር መድረክ መዘጋጀቱን ለማስታወስ እወዳለሁ። ብዙ ጊዜ ሽግግር ፍትህ የሚባለው ሀሳብ የሚመጣውና ተግባር የሚደረገው በአንድ ሀገር ውስጥ ጨቋኝ ከሆነ ስርዓት ወደ ዲሞክራሲያዊ ስርዓት ሽግግር ለማድረግ ጥረት በሚደረግበት ጊዜ ወይም ከግጭት ወደ ሰላማዊ ሁኔታ ሽግግር ለማድረግ በሚሞከርበት ጊዜ እንደዚህ ባለ አውድ ውስጥ ተግባራዊ የሚደረግ ስርዓት ነው። የኢትዮጵያን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አውድ መሰረት ያደረገ አውዱን ታሳቢ ያደረገ የተቀናጀ የተናበበ የሽግግር ፍትህ የሚመራበትና የሚተገበርበትን ስርዓት መዘርጋት ነው። ይሄንን ስርዓት በመዘርጋት ደግሞ እናሳካዋለን ብለን የምናስበው ዘላቂ ሰላም፣ እርቅ፣ የህግ የበላይነት፣ ፍትህና ዲሞክራሲ የሚረጋገጥበትን መደላደል መፍጠር ነው። የሚያተኩረው ጉልህ ሰብአዊ መብት ጥሰቶችና ተከታታይነት ያላቸው ስልታዊነት የነበራቸው ወይም መጠነ ሰፊ ጥሰቶች ላይ ያተኩራል። እያንዳንዱን የደረሰውን የተከሰተውን ሰብአዊ መብት ጥሰት ዶክመንት ማድረግ መመዝገብ መሰነድና ይፋ ማድረግ ላይቻል ይችላል። ነገር ግን ጉልህ የሆኑትን ጥሰቶች ተከታታይነት የነበራቸውን ስልታዊ በሆነ መንገድ የተፈጸሙትን በጣም መጠነ ሰፊ የሆኑት ላይ ማተኮር ጥረት ይደረጋል። እንዲሁም ለግጭት መንስኤ የሆኑ የታሪክ አረዳዶችን በመመርመር ትርክቱን ማጥራትና መለየት እውነቱን ይፋ ለማውጣት ጥረት ይደረጋል። እነዚህ ነገሮች አድረው ውለው ቁርሾ ሆነው የሚያመረቅዝ ቁስል ሆነው ቀጣዩ ትውልድ የሚጣላባቸው እንዳይሆኑ የደረሰው ነገር የሆነው ነገር ይሄ ነው ብሎ የታሪክ አረዳዱን ለማጥራት ጥረት ይደረጋል። ኢትዮጵያ ውስጥ በእውነት በእኛ አስተሳሰብና አስተያየት ለፖለቲካ ቀውሱ፣ ለፍትህ ቀውሱ፣ ለሰብአዊ መብት ቀውሱ ከሽግግር ፍትህ ፖሊሲው እና ከናሽናል ዳያሎግ አጀንዳው የበለጠ አጀንዳ የለም። እነዚህን ሁለት ነገሮች በትክክል ከማሳካት ውጪ ሌላ ምንም አማራጭ መፍትሄ የለም እና በጣም ከባድ እና አስፈላጊ አጀንዳዎች መሆናቸውን በጣም አበክሬ ለማስታወስ እወዳለሁኝ። እስካሁን ድረስ በመጣንበት ሂደት በመንግስት በኩል በጣም በቂ የሆነ የፖለቲካ ፈቃደኛነትና ቁርጠኛነት ታይቷል። ይህንን ፖሊሲ በማውጣትም በማጽደቅም በተኬደበት ሂደትም በጣም ጥሩ ቁርጠኛነት ታይቷል፣ ፈቃደኛነት ታይቷል። ስለዚህ አንድ እንደው በጣም አደራ ለማለት የምፈልገው ነገር በመንግስትም በምክር ቤትም ይህ ጉዳይ በሚመለከታቸው እዚህ አዳራሽ ውስጥ ባሉ በተለያዩ ኃላፊዎችም ይህንን የፖለቲካ ፈቃደኛነትና ቁርጠኛነት ማስቀጠል በጣም ወሳኝ ነው እና ይህንን እንደው በጣም አደራ ለማለት እወዳለሁ። በተለያዩ ቦታዎች ላይ ለሀገር በቀል ግጭቶች አፈታት የባይሎች ለነሱ ከሚገባቸው በላይ ተስፋ ይሰጣል። ዛሬም እኮ እነሱ በቦታ እያሉ እነዚህ ሁሉ ችግሮች እየተፈጠሩ እኮ ነው።
ስለዚህ አያስፈልግም ብዬ አይደለም። አንዳንድ ክልሎች ወደ ስራ ገቡበት ሁኔታ አለ። ከሚገባ በላይ ግን ለነሱ ኃላፊነት መስጠት የፖሊሲው ነፈጻጸምና ውጤታማነት ላይ አሉታዊ ተጽዕኖ ያመጣል ብዬ አስባለሁ። ስለዚህ ሁኔታው ባለው ነባራዊ ንቃት ልክ በፖሊሲው ውስጥ ቢታይ ጥሩ ነው ብዬ አስባለሁ። መጨረሻ በዘለቀው የፖሊሲ ሰነድ ላይ ልዩ ችሎቶች ቋቋማሉ ተብሎ መወሰኑ ይሄም እንደ ትልቅ ነገር እናየው ነው። ምክንያቱም እንደ አገር ውስጥ የሚነሱ ችግሮችን ባሉ ተቋሞች መፍታት ለምምድን የሚያሳይ በመሆኑ ትልቅ ውጤት ነው ብለን እንወስዳለን። ይሄ እንዳለ ሆኖ ግን ይህንን ኃላፊነት ሊወጡ የሚችሉ ፍርድ ቤቶች ሊኖሩን ይገባሉ። አይ ቲንክ ልዩ ችሎትን ተብሎ የታሰበው የተለያዩ ለዚህ ስራ ይህን ኃላፊነት ለመሸከም በሚያበቃ ሁኔታ ተቋማዊ ከሰው ሀብት ከተለያዩ ከፋሲሊቲም አንጻር የተለየ ዝግጅት እንደሚያስፈልግ ታሳቢ ተደርጓል ተብሎ የሚወሰድ ነው። ከዚህ አንጻር በእኛ በኩል መደረግ ያለበትን ዝግጅት በመጠኑ ጠቅሼ እዚህ ላይ ግን የሚያስፈልገውን ቅንጅት ምናልባት ማስመር ያስፈልጋል ብዬ አስባለሁ። ከተቋም አንጻር ይህንን ሊመራ የሚችል ሊሸከም የሚችል የሰው ኃይል ያስፈልጋል። ሰነዱን ታሳቢ ያደረገው አሁን ያለውን ብቻ ሳይሆን በአጠቃላይ ለዚህ ኃላፊነት የሚበቁ ዳኞችን በቬቲንግ ፕሮሰስ ያለፉ ናቸው የሚል ታሳቢ አድርጓል። ይህን ሂደት ኦልሬዲ የጀመርነው ስለሆነ አሁን ከሚታሰቡ ጋር አናቦ መቀጠል የሚገባ ነው የሚለውን እንወስዳለን። በጣም ጠቃሚ ሁሉም መረባረብ ያለበት በተለያዩ ሀገሮችን ተሞክሮ ውጤት ያመጣ ነው። ለሩዋንዳ ባሉ ሀገሮች ከፍተኛ የእርስ በርስ ግጭት ያስተናገዱ ሀገሮች መፍትሄ ያገኙበት ነው። በጣም ጥሩ ነው። ነገር ግን አሁን ያለንበት ተጨባጭ ሁኔታ እና የፍትህ ፖሊሲ ማውራቱ አይጋጭም ወይ? ወንጀለኛ ከጥፋቱ እንዲማር ከማድረግ አኳያ የሽግግር ፍትህ እንዴት ነው የሚያየው? ሁለተኛ የሰብአዊ መብትና የህግ የበላይነት እንዲከበር ከማድረግ አኳያ በዚህ የሽግግር ፍትህ ላይ ምን ያህል ችግር ይቀርፋል ተብሎ ነው የሚታሰበው? የቆየ ጥላቻን ትርክትን ሊያስወግድ የሚችል የሽግግር ፍትህ መኖር መቻል አለበት። አንዳንድ ሀገሮችም የቆየን ቂም ትተው ነው ዛሬ የተሻለ ተሞክሮ እያስተላለፉ ያለ እንደ ሩዋንዳ አይነት። ይህን ጉዳይ እንዴት ነው የሚያየው የሽግግር ፍትህ? ዓለም አቀፍ ተሞክሮውስ ምንድን ነው የሚመስለው? በዚህ አዋጅ ላይ እንደተቀመጠውም እነኚህ ጉዳዮችን በተመለከተ ለፌደራል ከፍተኛ ፍርድ ቤት ሊቀርብ እንደሚችልም ተደንግጓል። በዚሁ መሰረት እንደ ፌደራል ከፍተኛ ፍርድ ቤት ይህንን ጉዳይ የሚያስተናግድ ስፔሻል ቤንች ተቋቁሞ እየሰራንበትን ያለንበትን ሁኔታ ለመግለጽ ነው። በዚሁ መሰረት የቀረቡትን ጉዳዮች ለምሳሌ ለመግለጽ ያህል አዋጁ ከወጣ ጊዜ ጀምሮ ወደ 218 ጉዳዮች እንደቀረቡ እና ከዚህ ውስጥም ወደ 182 መዛግብቶችም እልባት ያገኙ መሆኑን መረዳት ይቻላል። የቁጥጥር ክትትል ስራ ስንሰራ ይህንን ጉዳይ ትኩረት ሊሰጠው የሚገባ ጉዳይ ስለሆነ ሁሉም እንግዲህ ለእኛም ትልቅ አሳይመንት የሚሰጥ ይመስለኛል። ኢምፕሊመንቴሽኑ ላይ ያለው ችግር እሱ ብቻ አይደለም። እኔ አሁን በአዋጅ በተሰጠ ስልጣን ውስጥ ነው መመሪያ ማውጣት የሚቻለው። መመሪያ የሚባለው እንግዲህ ደንብም ሊሆን ይችላል። ስኮፑን በትክክል መስጠት እንዳለብን ለእኛም የሚያመላክት ነገር አለ ማለት ነው። ሁላችንም ለፖዘቲቭ አስፔክቱ ለአሁናዊ ሁኔታ ብቻ ሳይሆን ለጥቃቅን ጉዳዮችና አንዳንድ ሳናስብ ሳንፈቅድ ለሚገጥሙን ችግሮች ብቻ ሳይሆን ከዛ በላይ ሆነን ተሳስበን ከሰራን ከችግሮቹ መውጣት እንችላለን። ሌሎች ሀገሮች ጋር የተሰራውን ቅድም ሲነሳ እንደነበረው ምን ቻሌንጅ ነበረባቸው፣ እንዴት ተሻገሩት የሚለውን በየጊዜው እያዳበርን ከመጣን ከተጠቀምንበት ችግሮች መፈታት ይችላሉ የሚለውን ሀሳብ ማንሳት ፈልጋለሁ። በመጨረሻ ከዜጎች ተሳትፎ ጋር ተያይዞ ፈርዘር መታየት ያለበት ጉዳይ እንዳለ ይሰማኛል። ከሁሉም ሶሻል ሴግመንት ሴቶችን ከማሳተፍ፣ አካል ጉዳተኞችን ከማሳተፍ፣
ወጣቶችን ከማሳተፍ የከተማ የገጠር የሆነ ኃይል የሆነ ግሩፕ ጉዳይ ብቻ መሆን የለበትም። የሁሉም ካደረግነው በጋራ ከሆንን ጉዳዮችን አቲታይም አንድ ላይ ዘን መስራት ከቻልን ከችግሩ እንወጣለን። ይሄ ፖሊሲ በባህሪው ከችግር መውጫ መንገድ ነው። ይሄ ፖሊሲ በባህሪው ችግርን ማከሚያ አንዱ መድኃኒት ነው፣ አንዱ መሳሪያ ነው። ከገባንበት ችግር መውጫ መሳሪያ ተደርጎ የሚወሰድ ነው ማለት ነው። ስለዚህ ኢትዮጵያ ጋር ስንመጣ የዲሞክራሲ ባህል ያካለ መግለበት ጋር በተያያዘ ያለፍንበት የመጣንበት ስርዓቶች ብዙ ችግር ያለባቸው ናቸው። ብዙ ችግሮች ያሉባቸው ናቸው። በዚህ ምክንያት የተከማቹ ችግሮች አሉ። ይሄ ብቻ አይደለም። የፖለቲካ ቀውስ፣ የጸጥታ ቀውስ በየጊዜው የሚፈጠርበት ሀገር ስለሆነ የእርስ በርስ ግጭት፣ ጦርነት፣ ይሄ ደግሞ ወደ ሌላ ተጨማሪ ችግሮች ውስጥ እያስገባን የቆየበት ሁኔታ ነው ያለው። ከሁሉም በላይ ደግሞ ከታሪክ ጋር የሚያያዙ ችግሮች ያለበት ሀገር ነው ኢትዮጵያችን። በትናንት ምክንያት ዛሬ ላይ ጭቅጭቅ የሚፈጠርበት፣ በትናንት ምክንያት ዛሬ ላይ የምንጣላበት፣ በትናንት ምክንያት ዛሬ ላይ ያለ ትውልድ ለመግባባት የሚቸገርበት ሁኔታ እንዳለመታደል የተፈጠረበት ሁኔታ ነው ያለው። ጊዜው አሁን ነው ከተባለ ከችግሩ መውጫ መንገድ ስለሆነ ምንም የሚያጠራጥር የለም ማለት ነው። ምንም ችግር ባይኖር የሽግግር ፖሊሲ አያስፈልግም። ምንም ችግር ባይኖር ሀገራዊ ምክክር ኮሚሽን አያስፈልግም። ላለመረጋጋት መነሻ የሆኑ ጉዳዮችን፣ ላለመግባባት መነሻ የሆኑ ጉዳዮችን፣ አገራዊ የሆኑ ጉዳዮችንም እንደ አንድ ሀገር ልጆች የጋራ እይታ ኖሮን የፖለቲካ ልዩነት ይችላል፣ የእድሜ ልዩነት ሊኖር ይችላል፣ የትምህርት ዝግጅት ሊኖር ይችላል፣ በመኖሪያም ቦታ ልንለያይ እንችላለን፣ አገር ቤት ውጭ ሀገር ልንኖር እንችላለን። ግን በአንድ ሀገር የአንድ ሀገር ልጆች መግባባት የሚገባቸው የጋራ የሆኑ ጉዳዮች ላይ መግባባት ስለሌለ ከዚያ ችግር መውጫ ተደርጎ ስለተወሰደ ዘገየ ካልሆነ በስተቀር አሁን ነው ወይ የተባለው ነገር አሁን ነው። እውነት ነው። ቅድም ኮሚሽነር ዶክተር ዳንኤል እንዳነሱት ይህን ነገር ለመፈጸም የኢንቫይሮንመንቱ ምቹ መሆን አለበት። በአንድ በኩል ለዚህ ምቹ እንዲሆን ሁላችን እየሰራን፣ በሌላ በኩል ግን በዘላቅነት ከዚህ ችግር ለመውጣት መስራት ያስፈልጋል። ሁላችንም ድርሻችን መወጣት አለብን። አንዳንዶቹ ነገሮች ያልተሞከሩ ነገሮች ውስጥ እየገባን ስላለን እንዲሳካ ምክር ቤቱ የራሱን ድርሻ፣ የሚዲያ ሰዎችም የራሳቸውን ድርሻ፣ የፖለቲካ ፓርቲዎችና አመራሮችም የራሳቸውን ድርሻ፣ ምሁራንም የራሳቸውን ድርሻ ከተወጡ ልምምድ ነው እና እየተለማመድን ከዚህ ችግር ለመውጣት ሁሉንም ነገር መስራት እንችላለን። እንደ መንግስት አንዱ ከዚህ አይነት ችግር ለመውጣት የኢትዮጵያ ሕዝብም የረጅም ጊዜ ፍላጎት ስለሆነ ሀገራዊ ምክክር ኮሚሽን ተቋቁሟል። ከሱ ጋር የሚነጋገብና ይህንን ሂደት የሚያሳልጥ ደግሞ ወይም ሊደግፍ የሚችል ዛሬ ለእኛ የቀረበው የሽግግር ፍትህ ፖሊሲም እንዲዘጋጅ ሆኗል። በመንግስት ደረጃ ቅድም ክቡር ኮሚሽነርም እንዳነሱት የተወሰደው አቋም የሚናወጥ አይደለም ማለት ነው። የፖለቲካ ቁርጠኝነቱ፣ የመንግስት ፈቃደኝነትም ዝግጅነትም ከዚህ አኳያ በጣም አስተማማኝ ነው ማለት ነው። ምክንያቱም በረጅሙ ታሪካችን ያየነው ነገር ምንድን ነው? እንዲህ አይነት ችግር አንድ ወቅት ተፈቶ ካላለፈ በስተቀር የሚቆምበት ጊዜ የለም። ስለዚህ ዛሬ ላይ ያለው ትውልድ ቢያንስ ይህን ችግር ቀርፎ ለማለፍ መሰረት መጣል በኢትዮጵያ ውስጥ በታሪክ ሁሉም በበጎ ጎኑ የሚታወስ መሆኑ ስለሚታወቅ በመንግስት ደረጃ የፖለቲካ ቁርጠኝነትና ፈቃደኝነት ላይ የማያወላዳ በጣም ግልጽ አቋም አለ። ምክንያቱም ኢትዮጵያችን የተረጋጋች መሆን አለባት። ዛሬ ላይ ሆነን በትናንት ላይ መጣላት የለብንም። ያለፈውን ዛሬ ምንም ማድረግ የማንችለውን ነገር በእርቀ ሰላም በይቅርታ ዘግተን ዛሬን የተሻለ ነገር ለነገ ደግሞ ጥሩ መሰረት መጣል ያስፈልጋል። እንደ መንግስት ከፍተኛ ትኩረት ከተሰጠባቸው ጉዳዮች ውስጥ አንዱ የተቀላጠፈ መንግስታዊ አገልግሎት ለዜጎች ማቅረብ፣ የህዝብን እርካታ ማረጋገጥ፣ መልካም አስተዳደርን እያሰፈንን መሄድ ጉድ ጋቨርናንስ እና ልማትን ማቀላጠፍ እነዚህ እያያዛሉ እና ይሄን ለማድረግ ሰፊ ስራዎች እየተሰሩ ነው የሚገኙት። ስለዚህ እኔም አዋጁ የሚመለከተው እንዴት ነው
ነጥለን ብቻ መመልከት የለብንም። አጠቃላይ አገራዊ የጀመርነው የሪፎርም ስራችን አካል ነው። አጠቃላይ አገራዊ የሪፎርም ስራችን የለውጥ ስራው ባንድ በኩል ያሰራር ማነቆችን ይፈታል፣ አደረጃጀቶችን ያስተካክላል፣ የሰው ኃይሉን ሼፕ ያደርጋል። ለአገልግሎት አሰጣጥም ሆነ የህዝብ ፍላጎትን የዲሞክራሲ ባህልን እየተለማመድን መሄድ እንዳንችል የሚያደርጉ የህግ ችግሮችን ማነቆችን ይፈታል። ይሄ መመሪያ ተግባራዊ እንዲሆን የዜጎች ድርሻ የማይተካ ነው የሚል እምነት አለኝ። እንደ ሀገር እንደ ማህበረሰብ እንደ መንግስትም ከዚህረት ብዙ ትምህርት ልንማር እንችላለን ተግባራዊ በአግባቡ ካደረግነው። ስለዚህ ያን ትምህርት ከወሰድን በኋላ ሰብአዊ መብት አከባበራችን፣ የህግ የበላይነት ላይ ያለን አመለካከት የተሻለ ይሆናል፣ እርቅና ሰላምም ለማስፈን በጣም ያግዛል ተብሎ ይታሰባል። ሌላ ምህረት አግኝቶ ሲወጣ ሌላ ጥፋት እንዳያጠፋ ለተባለው ቅድም ከተቀመጡት ቅድመ ሁኔታዎች አንዱ በቀጣይ እንዲያለ ጥፋት እንደማያጠፋ የሚገባው ኮሚትመንት ይኖራል። ስለዚህ በቅድመ ሁኔታ ላይ የተመሰረተ ምህረት ስለሆነ የዛን ምህረት ቅድመ ሁኔታ የሚጥስ ስራ ከሰራ፣ ጥፋት ካጠፋ ተጠያቂነቱ ሊቀጥል ይችላል። ስለዚህ ብላንኬት አምነስቲ ወይም አንኮንዲሽናል አምነስቲ ስላልሆነ ተጸጽቻለሁ አጥፍቻለሁ ብሎ ግን ያንን ተጸጽቼበታለሁ ያለውን ነገር ከደገመ እርምጃዎችን ለመውሰድ አስቻይ ነገር ሊኖር ይችላል። አገራዊ አንድነቱ እንዳይናድ ልዩ ልዩ ማንነቶች በዚህ ውስጥ ደግሞ ተከብሮ ተቻችለን በወንድማማችነት በእህትማማችነት እሴት ተሳስረን በአብሮነት እንደተሳስረን መሄድ ሚዛናዊ በሆነ መንገድ ነገሮችን አይተን መጓዝ ስለሚፈልግ ከዚህ አኳያ ያሉ ትርክቶችንም ሰከን ባለ ሁኔታ ቁጭ ብለን እየተነጋገርን ችግሮችም እንደሆኑ እያነሳን ባለፈ ነገር እየተጣላን እድሜ ልካችን ሳንሄድ የሆነ ቦታ ላይ ማቆም ስላለብን በተለይ ለሚቀጥለው ጀኔሬሽን የምናስረክበው አገርና ተቋማት ስርዓት ያላቸው ተቋማት እንዲሆኑ ማድረግ ያስፈልጋል ማለት ነው። ይህን ወስደን የምንቋጭበት መንገድ ነው። ናሽናል ዲያሎጉም ለዚህ በጣም እጅግ አስፈላጊ ነው። የራሱ ተልእኮ አለው። ከዚህ ሽግግር ፍትህ ጋር ደግሞ በጣም የተመጋገበ ነው። ከዚህ የምናገኘው ከናሽናል ዲያሎጉ የምናገኘው ውጤት ከዚህ ጋር ቀጥታ የሚመጋገብ ግብአት የሚሆን ነገር ስላለው ማለት ነው። ይሄን አቀናጅተን መምራት ይኖርብናል ነው። እንደ ህዝብ ተወካዮች ምክር ቤት አቀናጅተን መምራት ይኖርብናል። ሁለቱም አጀንዳዎች የአስተዳደር ስነ ስርዓት ህጉን ጠበቅ አድርገን ይዘን እንደ ምክር ቤትም እንደ ተጠሪ ተቋማትም እንደ ሚዲያም በጋራ ተረባርበን መሬት ላይ እንዲወርድ ማድረግ አለብን። ክልሎች ደግሞ ይህን ተሞክሮ ወስዶ በየክልላቸው ከራሳቸው ሁኔታ ጋር አስተዳደር ህጉን አዘጋጅተው ተግባራዊ እንዲያደርጉ ማድረግ ይኖርብናል። አንድ ሁለተኛ፣ ሽግግር ፊቱ በጣም እጅግ ያስፈልገናል። ችግር ለመፍታት ነው የምንሰራው። መንግስት ደግሞ ይሄ እልባት እንዲያገኝ ገለልተኛ ተቋማትን በዚህ ሂደት እንዲገነቡ ቁርጠኛ ነው። ያን ለማሳካት ሁላችንም እንረባረብ ለማለት ነው። የመንግስት ተቋማት በህግ በተደነገገ ስርዓት መሰረት የተሰጣቸውን ስልጣንና ተግባር መፈጸም አለባቸው። የግል ተቋማት ከሆኑ የግል ተቋማት የንግድ ተቋም ይሁን ሌላ መንግስታዊ ያልሆነ ተቋም የሚመራበት ስርዓት አለው። የመንግስት ተቋማት ባህሪ የተለየ ነው። የመንግስት ተቋማት የተመረጠን መንግስት ፖሊሲ የሚያስፈጽሙ ናቸው። ፖሊሲን የሚያስፈጽሙት ያን የማስፈጸም ደግሞ ግዴታ አለባቸው። ይሄ ከኮንስቲቱሽኑ የሚመነጭ ነው፣ ደግሞ ህግም አለው። ይሄን የወጣውን የመንግስትን ህግ በሚመለከት ህግ አውጪው አካል ደግሞ ኦቨርሳይት ያደርጋል፣ ክትትል ያደርጋል ማለት ነው። ክትትል ለማድረግ ደግሞ ተቋማት አሉት። ምክር ቤቱ አባላቱ ብቻ ሳይሆን ሚዲያዎች አሉ፣ ሌሎች ተቋማት፣ ዋና ኦዲተር ጀነራል አለ፣ ሰብአዊ መብት ተቋም አለ፣ ያን የሚከታተል ተቋም አለ፣ የእንባ ጠባቂ ተቋም አለ።
ተቋማት አሉት። ይሄ ሁሉ የሚሆነው ለምንድን ነው? የመንግስትና ህዝብ በጋራ የሚተዳደሩበት ህግ አለ፣ ህገ መንግስቱ። ስለዚህ ይሄ በአግባቡ መፈጸሙን መከታተል ያስፈልጋል። ምክንያቱም ምክር ቤቱን ደግሞ ህዝብ መርጦ ይሄን አርግልኝ ብሎ እነዚህ ተቋማት ተቋቁሞ በህገ መንግስቱ መሰረት ፋንክሽን ያደርጋሉ ማለት ነው። ስለዚህ ይሄ ከሆነ የአስተዳደር ስነ ስርዓት ህጉ የመነጨበት ምክንያት እኮ ችግር ስላለ ነው። እነዚህ መመሪያዎች የማይታወቁ ነገሮች መሆን የለባቸውም ነው። የሚታወቁ አሳታፊ በሆነ መንገድ የወጡ ተደራሽ የሆኑ ተገልጋይ መጥቶ ሲጠይቅ አይ መመሪያው አይፈቅድም ተብሎ ብቻ እንዲህ የሚነገር ሳይሆን ተገልጋዩም መመሪያውን አውቆ ተዘጋጅቶ የሚመጣበት መጥቶ መብቱን በአግባቡ ጠይቆ ምላሽ የሚያገኝበት ምላሽ ሳይሰጥ ሲቀር ለምን ብሎ መጠየቅ የሚችል ዜጋ እንዲሆን ማድረግ ያስፈልጋል ማለት ነው። ለምን ብሎ መጠየቅ ስላለበት ማለት ነው። ስለዚህ ከመመሪያው አኳያ መመሪያዎቹ ተመዝግበው ተደራሽ ሆነው ታውቀው አሳታፊ ሆኖ መፈጸም ይኖርበታል። ይሄ ባለመሆኑ ምክንያት ችግር አለ ነው። ከመልካም አስተዳደር አኳያ በተደጋጋሚ የምናነሳቸውን በእኛም ቼክሊስቶች ውስጥ አስቀምጠን ክትትል የምናደርገውን ተቋማት ሪፖርት ሲያደርጉ ይሄን ነገር አላሟላችሁም ብሎ የምንጠይቀውን ነገር የምንፈታው በዚህ መንገድ ነው ነው በአሰራር ነው የምንፈታው ነው። ስለዚህ ስለ መልካም አስተዳደር ተቋማትን ስንጠይቅ ያን መፈጸማቸውን ማረጋገጥ፣ ያን ቢፈጽሙ እኮ መፍትሄ አለው ነው። የአስተዳደር ስነስርዓት ህጉ ከወጣበት ጊዜ ጀምሮ ለመፈጸም የተደረጉ ጥረቶች አሉ፣ ግን በርካታ ችግሮች እንዳሉ አሁን ዛሬ በቀረበውም ላይም ስላየን ይሄን ችግር በሚፈታ መልኩ እና ህጉ በአግባቡ ተፈጽሞ ውጤታማ እንዲሆን ሁላችን መስራት አለብን ነው። ስለዚህ ውጤታማ ውይይትና መድረክ ያካሄድን ይመስለኛል። ውይይቱ ሳይሆን ዋናው ትግበራው ነው። ትግበራው ወሳኝ ነው። በትግበራው አቺቭ ያደረግነውን ነገር ይዘን መነጋገር ይኖርብናል። የተሳካ ስራ ለሁላችን እንዲሆን እንመኛለሁ። በዚህ እንቋጫለን።